ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን 3 ሰበር መረጃዎችና 5 አጫጭር መረጃዎች አሉ። በመጀመሪያም ሰበር ዜና የህወሀት አደገኛ አዲስ የሽብር ተልእኮ ሾልኮጣ ህወሀት ወደ ጎንደር አቅጣጫ ወራ ለመፈጸምና የሱዳንን ኮሪደር ለመቆጣጠር ከፍተኛ ኃይል እያዘጋጀ መሆኑን ተሰማ። አሸባሪው የህወሀት ቡድን የሰሜን ወሎንና የደቡብ ወሎን እንዲሁም ሸዋን ለቆ ወደ ትግራይ ከሄደ በኋላም እንደ አዲስ የተደራጀና ከፍተኛ ኃይል በማሰልጠንና በማቀናጀት እየተዘጋጀ መሆኑ ታውቋል። ባለፉት ሰሞናት በአፋርና በወልቃይት ከባድ መሳሪያዎችን በመተኮስ ውጊያ ለማድረግ ሙከራ አድርጎ እንደነበር አይዘነጋም። በዚህ ሙከራም በተለይ በአፋር ከተራራ ላይ ሆኖ በሚተኩሰው ከባድ መሳሪያም ጉዳት ማድረሱ ተደጋግሞ የተነገረ ነው። ህወሀት በተለየ ሁኔታም ወደ ጎንደር ለመገስገስና ጥፋት ለመፈጸም እየተዘጋጀ ነው። በመንግስት በኩል ማንኛውንም እርምጃ ለመውሰድ ዝግጁ መሆኑ ሲነገር ቆይቷል። ህወሀት ዳግም አፈርልሶ በመነሳት በወሎ የፈጸመውን ውድመት በጎንደርና በጎጃም የመፈጸም እቅድ እንዳላት እየተነገረ ነው። በጎንደር ኮሪደር በኩል ህወሀት የጦርነት ዝግጅት በማድረግ ታንክና መድፍን ጨምሮም ከባድ መሳሪያዎችንና ሰራዊት በተባበሩት መንግስታት መኪኖች እያመላለሰች መሆኑን ተሰምቷል። አሸባሪው ቡድን ወልቃይትና ሁመራን ከመቆጣጠር በተጨማሪም ጎንደርና ጎጃምን አውድሞ የመመለስ እቅድ ነድፏል። ወልቃይትን በመቆጣጠር ከሱዳን በኩል አስፈላጊ ጦር መሳሪያዎች፣ ጸረ ድሮን መሳሪያዎችና በሱዳን የመሸጉትን የሰለጠኑ የህወሀት ሳምሪዎችንና ሌላ የሰው ኃይል ለማስገባት እቅድ ተነድፎ ማለቁም እየተሰማ ነው። ከሁመራ እስከ መተማና የተከዜ ግንባሮች ላይ ጥብቅ ትኩረት ያስፈልጋል። ጠላት ከውጭም ከውስጥም በኩል ተቀናጅቶ ወደዚህ ቀጠና እያንቀሳቀሰ የሚገኘው ኃይል በንቃት እንከታተል። ለዚህ የሚመጥን ከፍተኛ የሆነ የነቃ የተደራጀ የታጠቀ ጠንካራ ኃይል እንደ ብረት የጠነከረ አንድነት መፍጠርና ወደ ቀጠናው ማሰማራት ያስፈልጋል። ለነገ የሚባል ዝግጅት አይሆንም ወይንም አይፈጠርም ተብሎ የሚናቅ ጉዳይ ሊኖር አይገባም። በእልፍ ውስጣዊና ውጫዊ ምክንያቶች በጎንደር የተለያዩ ግንባሮች ጠላት ያለ የሌለ የመጨረሻ አቅሙን ለመጠቀም ቆርጦ ተነስቷል። ሞቱ ወልቃይት ላይ ነው የሚደረገው። ይህን ለማድረግ ወደ ጎንደር በተለያዩ ግንባሮች ከፍተኛ ኃይል እያሰባሰበና በማንቀሳቀስ ላይ ነው። ለዚህ የሚመጥን ከኛ ሁሉን አቀፍ ዝግጅቶች ማድረግ ያስፈልጋል። ትኩረታችንን ወደዚህ የስጋት ቀጠና አዙረን እንሰባሰብ፣ እንደራጅ፣ እንታጠቅ። እናት ኢትዮጵያ ዛሬም ልክ እንደ ትናንቱ የገጠማትን ፈተና በጀግኖች ልጆቿ የተባበረ ክንድ በአንጸባራቂ ድሎች ትሻገራለች ሲል በግንባር የሚገኘው ቶማስ ጃጃው ሞላ መልእክቱን አስተላልፏል። ቶማስ አክሎም ከውጭ በኩል ሱዳን የኢትዮጵያን ድንበር በመጣስ ትግስታችንን ደጋግማ መፈታተኗን የቀጠለች ሲሆን ከውስጥ በኩል ወያኔም በሰሜን ግንባር የመጨረሻ የተቀናጀ ጥቃት የመክፈት የመጨረሻ ሙከራውን ለማድረግ ያለ የሌለ ኃይሉን በማሰባሰብ ወደ ማይጠብሪ ተከዜ ግንባር ማስጠጋቱን ቀጥሏል። በተደጋጋሚ እንዳልነው በከፍተኛ መስዋዕትነት ባስመዘገብናቸው የአውደ ውጊያ ድሎች ለአፍታም ቢሆን ሳንዘናጋ ከመቼውም ጊዜ በላይ በእኛ በኩል የነቃና የተደራጀ ከፍተኛ ዝግጅት ማድረግ ይጠበቅብናል። የትላንቱን የሱዳንን ከፍተኛ የማጥቃት ሙከራን ጀግና የኢትዮጵያ መከላከያ ሰራዊት በታላቅ ጀግንነት ድባቅ ተመቷል። ከጠላት ሁለንተናዊ ያላቋረጠ ዝግጅት አንጻር በዚህም ሆነ ከዚህ በፊት ባስመዘገብናቸው ድሎች መዘናጋት አያስፈልግም። ነቅተን ታጥቀን እንደራጅ። በነገሮች ሁሉ ከጀግናው የወገን ጦር ጎን በመቆም እስከ መጨረሻው በጽናት በመቆም የምንችለውን ሁሉ ድጋፍ በማድረግ ታሪካዊ ኃላፊነታችንን ልንወጣ ይገባል ሲል ቶማስ ቻጃው መልእክቱን አስተላልፏል። በሌላ ሰበር መረጃም በእስር ላይ ነበረ ከባድ ወንጀለኛ ከእስር ቤት አመለጠ። የቤኒሻንጉል ህዝቦች ነጻ አውጪ ንቅናቄ በሄነን ሰራዊት መሪ አብዱልሃብ ማሃድ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ማምለጡን አንድ ስማቸው ያልተገለጸ የክልሉ ከፍተኛ የስራ ኃላፊ አስታወቁ። ግለሰቡ ከእስር ሲያመልጥ ከህወሀት ዘመን ቀጥሎ አሁን ሁለተኛው ጊዜ ነው። የአብዱልሃብ አጋር የነበሩ ሰዎች ሱዳን ውስጥ በርካታ ወጣቶችን በማሰልጠን ክልል ውስጥ ረብሻ ሲፈጥሩ ቆይተዋል። በዚህም የሰውየው ከእስር ቤት ማምለጥ ለአካባቢው ሰላምና ደህንነት አደገኛ ነው ተብሏል። የዘጠኝ ዓመት እስር ተፈርዶበት እስር ላይ የነበረው አብዱልሃብ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ያመለጠው ታህሳስ 18 ቀን 2014 ዓ.ም መሆኑ ተገልጿል። ግለሰቡ ከዚህ በፊትም እንዲሁ 2001 ዓ.ም ላይ የዕድሜ ልክ እስራት ተፈርዶበት የነበረ ሲሆን 2002 ላይ ከማረሚያ ቤት አምልጦ ወደ ኤርትራ በመግባት ኢትዮጵያን ከሚወጉ ኃይሎች ጋር ሲሰራ እንደነበር ተገልጿል። ከዚያም በመቀጠል 2009 ዓ.ም ላይ የፌዴራሉና የክልሉ መንግስት ግለሰቡ ከሚመራው ቡድን ጋር ባደረጉት የሰላም ድርድር ተስማምቶ ሰላማዊ ኑሮ መምራት ጀምሮ ነበር።
ግለሰቡ ይመራቸው የነበሩ ተታቂዎች ከመንግስት 20 ሚሊዮን ብር መቋቋሚያ ተቀብለው ተበታትነው ከቆዩ በኋላም ሰኔ ወር 2010 ዓ.ም ምረት ላይ ዳግም አሶሳ ላይ ጥቃት ተፈጸመበት ወቅት መሪው ራሱ ተሳታፊ በመሆኑ የሰው ነፍስ አጥፍቷል ተብሏል። በዚህም ግለሰቡ ተከሶ ሲከራከር ከቆየ በኋላም በፌደራል ከፍተኛ ፍርድ ቤት የ16 ዓመት ከ6 ወር እስራት ተፈርዶበት እንደነበር ታውቋል። ይህ በእንዲህ እንዳለም ፍርደኛው ለፌደራል ጠቅላይ አቃቤ ሕግ ይግባኝ አቅርቦ ቅጣቱ ወደ 9 ዓመት እስር ዝቅ ተደርጎለት የነበረ ቢሆንም አቃቤ ሕግ በቅጣቱ ውሳኔው ባለመስማማቱም በፍርድ ክርክር ሂደት ላይ ሳለም ግለሰቡ አመልጦ መጥፋቱ ነው የተነገረው። ግለሰቡ ፍርድ የተሰጠው በፌደራል ከፍተኛ ፍርድ ቤት ተዘዋዋሪ ችሎት ሆኖም ለቤተሰብ እንዲቀርብ በሚል ወደ አዲስ አበባ ሌሎች ፌደራል ማረሚያ ቤቶች እንዳልተወሰደ ነው የተጠቆመው። ታሳሪው በፌደራልና በክልሉ መንግስት በጥብቅ ሲፈለግና ከፍተኛ ክትትል ሲደረግበት የነበረ ከመሆኑም አንጻር በርካታ እስረኞች ካሉበት ማረሚያ ቤት በግልጽ ለሁለተኛ ጊዜ ማምለጡ ሴራ ሳይኖርበት እንዳልቀረ ያመላክታል ሲሉም ስማቸው ያልተገለጸው ከፍተኛ የስራ ኃላፊው ጠቁሟል። በአሁኑ ሰዓት የቤንሻንጉል ጉሙዝ ክልል ጸጥታ ኃይሎች እስረኛውን እየፈለጉት ቢሆንም ቦታው ለሱዳን ካለው ቅርበት እንዲሁም ሰውየው መውጫና መግቢያውን የሚያውቅ በትግልም ለ20 ዓመት ገደማም የቆየበት በመሆኑ በቀላሉ ሊገኝ ይችላል ተብሎ እንደማይታሰብ ነው የስራ ኃላፊው የገለጹት። ግለሰቡ ሱዳን ከገባ በኋላም እንደከዚህ ቀደሙ ወጣቶችን መልምሎ በማሰልጠን በመተከልና አሶሳ ዞኖች ውስጥ በሚገኙ ወረዳዎች ላይ ተመሳሳይ የሆነ የሽብር ድርጊቱን ሊቀጥል እንደሚችል ነው የተመላከተው። የአብዱላህ አባጋር የነበሩ ሰዎች ሱዳን ውስጥ በርካታ ወጣቶችን በማሰልጠን ክልል ውስጥ ረብሻ ሲፈጥሩ ቆይቷል ያሉት ኃላፊው በዚህ የሰውየው ከእስር ቤት ማምለጥ ለአካባቢው ሰላምና ደህንነት አደገኛ ነው ብለውታል። የአሶሳ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ሃሩን አብዱራህማን ለአዲስ ማለዳ እንደገለጹት ግለሰቡ ከተፈረደበት ከስድስት ወር በኋላም የፌዴራል ጠቅላይ አቃቤ ሕግ የተጣለበት ቅጣት ላይ ጥያቄ ማቅረቡም ስሜታዊ እንዳደረገውና ለልማት ስራ በሚል ከማረሚያ ቤት ሲወጣ በነበረበት ወቅት እንዳመለጠ አስረድተዋል። በተመሳሳይ ወንጀል ከእሱ ጋር ተፈርዶባቸው የነበሩ አራት ግለሰቦች የእስር ጊዜያቸውን ጨርሰው ወጥተዋል። ግለሰቡም ከተፈረደበት 9 ዓመት ውስጥ ግማሹን ጨርሶ የነበረ ቢሆንም አቃቤ ሕግ ጊዜው ካለፈ በኋላ ከሕግ አግባብ ውጪ በእስሩ ላይ ጥያቄ በማቅረቡ ተጨማሪ ጊዜ ላለመታሰር በሚል ነው ሊያመልጥ የቻለው በማለትም ኃላፊው አብራርተዋል። ከአብዱላህ ውጪ ከማረሚያ ቤት ያመለጠ ሌላ ታራሚ እንደሌለ የሚናገሩት ኃላፊው እሱም በቅርብ ቀን ውስጥ በቁጥጥር ስር ይውላል የሚል ግምት እንዳላቸው ተናግረዋል። አያይዘውም ግለሰቡ ወደ ሱዳን እንዳይወጣም ሁሉም ቦታዎች በጸጥታ ኃይሎች መዘጋታቸውን ገልጸው እስረኛው ወደ ሱዳን ከመሸሽ ይልቅ ተጸጽቶ ተመልሶ ይመጣል የሚል እምነት እንዳላቸው ተናግረዋል። በሌላ ሰበር ዜናም ትላንት ታህሳስ 22 ቀን 2014 ዓ.ም ጠዋት 3 ሰዓት ላይ 14 የዳንጎቴ ሲሚንቶ ፋብሪካ ሰራተኞች በአሸባሪው ኦነግ ሸኔ ቡድን ታፍነው ወዳልታወቀ ስፍራ መወሰዳቸው ተሰምቷል። ሰራተኞቹ በቀን ብርሃን ከፋብሪካው በ2 ኪሎ ሜትር ርቀት ላይ መጠለፋቸው ነው የተነገረው። ሰሜን ሸዋ ደራ በሰላሌ መስመርም ወደ ጎጃም ጎንደር የሚወስደውን ዋናውን አውራ መንገድ ለመዝጋትም ኦነግ ሸኔ ከፍተኛ ጥረት በማድረግ ላይ መሆናቸው የተነገረ ነው። በትናንትናው ዕለት የኦሮሚያ ክልል መንግስት አሸባሪው ሸኔ ጠዋት ላይ በምዕራብ ሸዋ ዞን ኖኖ ወረዳ በፈጸመው ጥቃት 14 ንጹሃን ዜጎች መገደላቸውንና ጥቃቱን ለመከላከል ሲፋለሙ የነበሩ 9 አካባቢ ሚሊሻዎች ህይወታቸው ማለፉን አስታውቋል። የክልሉ ኮሚኒኬሽን ቢሮ እንዳስታወቀው ቡድኑ የጸጥታ አካላትን እንቅስቃሴ እያየ ነው ጥቃት የሚፈጽመው፣ ምንም መዘናጋት አያስፈልግም፣ ህዝቡም ተደራጅቶ ከጸጥታ አካላት ጋር በመሆን ራሱንና አካባቢውን መከላከል አለበት ሲሉ ተናግሯል። በጥቃት ፈጻሚዎቹ ላይ እርምጃ ለመውሰድ የጸጥታ አካላት ከአጎራባች ዞኖች ጋር ተናበው እየሰሩ ነው ሲሉም የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ተናግሯል። ክቡራን ተመልካቾች፣ አሁን ደግሞ የዕለቱን አጫጭር መረጃዎች እናስደምጣችኋለን። አብሮት ዘመናዊ ቤተ መጻሕፍት ተመረቀ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ አብሮት ቤተ መጻሕፍትን በይፋ መርቋል። አብሮት ሁለገብ ቤተ መጻሕፍት ተብሎ የተሰየመው ዘመናዊ ቤተ መጻሕፍት ከ1 ቢሊዮን ብር በላይ በሆነ ወጪም የተገነባ ሲሆን ከ1.4 ሚሊዮን በላይ መጻሕፍት መያዝ እንደሚችልና በአሁኑ ሰዓትም 240,000 መጻሕፍትና ከ300,000 በላይ የጥናትና ምርምር ሰነዶችን እንደያዘም ተገልጿል። ቤተ መጻሕፍቱ ማየት ለተሳናቸውና ለሕፃናት ልዩ ማንበቢያ ክፍሎች፣ 8 የመጻሕፍት መሸጫ ሱቆች፣ የስብሰባ አዳራሾችና መዝናኛ ማዕከላትን ያካተተ ነው። የፌደራል መንግስት ከፍተኛ ባለስልጣናት ሰሞኑን በወቅታዊ ሀገራዊ ጉዳዮች ላይ ለሶስት ቀናት ሲያደርጉት የቆዩትን ውይይት እንዳጠናቀቁ የመንግስት ኮሚኒኬሽን አገልግሎት በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። የባለስልጣናቱ ውይይት መንግስት በሰሜኑ ጦርነት በህወሀት ላይ ያገኛቸውን ድሎች ጠብቆ ማቆየትና ፖለቲካዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ፣ ሰብአዊና የጸጥታ ችግሮችን በዘላቂነት ለመቋቋም የሚያስችሉ አቅጣጫዎችን ለማስቀመጥ ያለመ ነበር። ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው በተካሄደው ማጠቃለያ ውይይት ላይ ባስተላለፉት መልእክት በዘመቻ ለህብረ ብሔራዊ አንድነት የታየው ሀገራዊ አንድነት ስሜት በጦርነት የተጎዱና የተፈናቀሉ የህብረተሰብ ክፍሎችን መልሶ በማቋቋም እንዲደገምም ጥሪ አድርጓል ተብሏል።
በሰሜኑ ጦርነትና ሌሎች ግጭቶች ሳቢያም የ12ኛ ክፍል ሀገር አቀፍ ፈተና ያሉ ሰሩ ተማሪዎች ከጥር 24 ቀን እስከ 27 ባሉት ቀናት ፈተናው እንደሚወስዱ የትምህርት ምዘናና ሀገር አቀፍ ፈተናዎች አገልግሎት ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። በመጀመሪያው ዙር ሀገር አቀፍ ፈተናም ያልተፈተኑ በአማራ፣ ኦሮሚያና ቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚገኙ ከ58000 በላይ ተማሪዎች ለዚሁ ለሁለተኛው ዙር ፈተና እንደሚቀመጡም በመግለጫው ላይ ተገልጿል። የትግራይ ክልል ተማሪዎች በሁለተኛው ዙር ሀገር አቀፍ ፈተናም አልተካተቱም። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።